ድንቅ ኢየሱስ ድንቅ ያደርጋል። እንዴት ናችሁ ቅዱሳኖች? በእያለም ጥግ ያላችሁ ሁላችሁ ባላችሁ ቦታ እግዚአብሔር ጸጋና እግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ ሐዋርያ እስራኤል በዛሬ ቀን ጌታ እግዚአብሔር ሌላ ጊዜና ሌላ እድል መሰጠኝ በፊታችን እንዲቀመጥ ጌታ አረቶ እንግዲህ ዛሬ ወደ ፊታችሁ ድጋሚ መጥቻለሁና የጌታ ስም የተባረከ ይሁን። ከእግዚአብሔር ቃል ከአንድ ቦታ ቃል አነብና እቀጥላለሁ። የማነበው ቦታ የሐዋርያ ሥራ ምዕራፍ 13 ከቁጥር 36 ያለውን የእግዚአብሔርን ቃል እናነብና በዛው እንቀጥላለን። ጌታ መልካም ነው። እዛ ቦታ ላይ ያለው የእግዚአብሔር ቃል እንዲህ ይላል። የሐዋርያ ሥራ ምዕራፍ 13 ከቁጥር 36 ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ያለ ቃል ይቀጥላል። ዳዊት በራሱ ዘመን እግዚአብሔር በሰጠው ዘመን እግዚአብሔርን አገለገለ ይላል። ኢየሱስ ጌታ ነው። እንዴት ናችሁ ቅዱሳኖች? ብዙዎቻችሁ ማነው ባለም ጥግ ያላችሁ ሰዎች ሁላችሁ ማነው የመጀመሪያው አምላክ የሚባለው እግዚአብሔር እንዳለ ይታወቃል። ቀጥሎም ማለት ነው ብዙዎቻችሁ ጥሪ እንዳለባችሁም ይታወቃል። በገዛ ዘመን ማለት ነው አሁን ሁላችን እንደምናውቀው በኢትዮጵያ ጊዜ አቆጣጠር ይሄኛው አሮጌ አመት ያለቀ ነው። አዲስ አመት ከፊት ደግሞ እየመጣ ነው ያለው። እየገባ ያለው አዲስ አመት አለ። ማቢ ብዙዎቻችን ማለት ነው የራሳችን የሆነ እቅድ አለ፣ የራሳችን የሆነ አላማ አለ። እግዚአብሔር ቢያደርግ ብለን እናስበው ነገሮች አሉ። አንዳንድ ሰዎች ማለት ነው ከየት ይመጣል፣ ምን አገኛለሁ፣ እንዴት ይመጣል፣ አይሆንም ብሎ ማለት ነው ተስፋ ቆርጦ ያሉ ሰዎችም አሉ። ልክ በዚህ ሰዓት ማለት ነው ጤነኛ ሰዎች እንዳሉ ሁሉ በሽተኛም አለ። የተማረ ሰው እንዳለ ሁሉ ያልተማረም ሰው አለ። እኔ የማወራው ንግግር የሚገባው ሰው እንዳለ ሁሉ የማይገባውም አለ። የሁሉ ሰው ጉዳይ እኩል አይደለምና በየቦታ ያላችሁ ሰዎች ግን ከምንም በላይ ማለት ነው ከምንም በላይ ትላንትና ጥሪ እንዳለባችሁ ከጌታ ሰማችሁ፣ ትንቢት የሰማችሁ፣ ቃል የሰማችሁ እናንተ በሌለባችሁ ቦታ ላይ ትንቢት የመጣላችሁ ሰዎች አንዳንዴ እናያለና አንድ ወንድም መጥቶ የጌታ መንፈስ ወንድምን ጭምር ይናገራል። ወይ የእናትን ስም ወይ የአባትን ስም ወይ የእህቶችን ስም ከዛ በኋላ ወንድሜ እንዲህ ነው የሚሆነው ይባላል። ትንቢት ይመጣል፣ ቃል ይመጣል። የገረመኝ ነገር ቢኖር ማለት ነው ነቢይ እዩ በመጽሐፍ ቅዱስ ያለው ማለት ነው ሲመረጥ በጉባኤ ውስጥ ነቢይ እዩ አልነበረም። ትንቢት ሲመጣ እነ አዘር ሲመረጡ አልነበሩ። እነሱ ገና ሳይኖሩ ነው የጌታ መንፈስ የመረጠው ንጉሥ ይሁን ዘንድ ነቢይ ይሁን ዘንድ በአንተ ቦታ ተብሎ ትንቢት ሲመጣ ማለት ነው እነሱ አልነበሩም። እነሱን ሳይመጣ ግን ማለት ነው ጌታ ሲናገር ነበረ። ኢየሱስ ጌታ ነው። ከዚህ ጋር ተያይዘው ማለት ነው በየዓለም ጥግ ያላችሁ ቅዱሳኖች ብዙዎቻችሁ ማለት ነው ጥሪ እንዳለባችሁ ይታወቃል። ብዙዎቻችሁ ማለት ነው እንደ አጋጣሚ ሆኖ ያልታደላችሁ ሰዎችም አላችሁ። አላማዬ ምንድን ነው? ጌታ እግዚአብሔር ሆይ ለምን ፈጠርከኝ? የኔ ህይወት ለምንድን ነው ብላችሁ ማለት ነው ወደ እግዚአብሔር ሰዎች ጋርና በቅድስና ወደ ጌታ ፊት መቅረብ ያልቻላችሁ ሰዎችም አላችሁ። ከዛ የተነሳ ቁርስ በልታችሁ፣ ምሳ በልታችሁ፣ እራት በልታችሁ የመጣችሁ ሰዎችም አላችሁ። አሁንም የሆነ ቤት መከራየት፣ የሆነ ኑሮ መኖር፣ የሆነ ሚስት ማግባት፣ የሆነ ልጅ መውለድ፣ ከዛ በኋላ መሞት፣ የሆነ እቅድና አላማ ከጌታ ጋር ያለው ጉዳይ ያላሰባችሁ ሰዎችም አላችሁ፣ ያሰባችሁም አላችሁ። እኔ ግን ዛሬ መጸለይ እፈልጋለሁ። እያንዳንዱ ሰው ሲፈጠር ማለት ነው እንኳን ሰዎችን አይደለም ጸጉራችን እራሱ ያለ እግዚአብሔር አጀንዳ አልተፈጠረም። ለጸጉራችን ራሱ ማለት ነው የራሱን ታርጋ አለ። ስትፈጠር ማለት ነው ለዓለም አልተፈጠርክም። ስትፈጠር ማለት ነው ዝም ብለህ በልተህ ጠጥተህ ኖረ ሞተ አይደለም ያንተ ጥሪ። እግዚአብሔር አንተ የመረጠ የራሱ አላማ አለ። ስለዚህ እግዚአብሔር ከመረጠን ከዛ ጉዳይ ጋር እንድንግባባ እንድንገናኝ ጌታ አቅምና ጉልበት ይስጠን፣ ማስተዋልም ይስጠን። እዚህ ቦታውን ቃሉን ስናይ ዳዊት በገዛ ዘመኑ እግዚአብሔር ካገለገለ በኋላ ይላል። ማንን ካገለገለ በኋላ? እግዚአብሔር ካገለገለ በኋላ። አሁን የማወራው ነገር አንድ ነገር አለ። በየአመት ማለት ነው አንድ አይነት ህይወት ኖራችሁ ከሆነ ዛሬ 3 አመት 4 አመት 5 አመት 10 አመት 20 አመት የተለመደ ህይወት በየአመት ጊዜው አመት ሲመጣ ዘመኑ ሲቀየር ዝም ብሎ ቁርጥ መብላት፣ ዝም ብሎ መጠጥ መጠጣት፣ ዝም ብሎ በዛ ቀን የሆነ ቦታ ማደር፣ የሆነ ኑሮ ከተለመደ ማለት ነው። አሁን ደግሞ ዛሬ መጸለይ እፈልጋለሁ። የትም ዓለም ሆናችሁ ይህን እየሰማችሁ ያላችሁ ቅዱሳኖች ከአሁኑ በኋላ ማለት ነው በየአመት በየበዓል ማለት ነው እንደው በመጠጥ እንደው በስጋ እንደ በሆነ ቦታ ማደርና መዋል ይሄ ብቻ ልምድና ህይወት ሆኖ ማለት ነው ከዚህ በኋላ በአንተ ህይወት መቀጠል የለበትም። ደግሞ ቃል አወጣለሁ ከእንግዲህ በኋላ ማለት ነው በገዛ ዘመንን እግዚአብሔር በሰጠህ
በትንሽ ጊዜያቶች ውስጥ ማን ነው ካሁን በኋላ እግዚአብሔር ታገለግላለ እግዚአብሔር ታገለግያለሽ በትላንትና ቦታ ላይ ማን ነው እርግጠኛ ሆኜ ነው የምናገረው ብዙዎቻችሁ ማን ነው አሁን በሚገባው በዚህ በአዲሱ አመት በዛ ቦታ ላይ አንተም አትገኝም ሶማ አያገኝም ለአንዳንዱ ያድራሻ ለውጥ ይሆናል የከተማ ለውጥ ይሆናል የኑሮ ለውጥ ይሆናል የጸጋ ለውጥ ይሆናል ባለፈው እንደነበርክ አሁን ህይወቴ አይቀጥልም ይሄን ቃል ከሰማችሁ ሰዓት ጀምሮ አንተ ብታምን አንተ ብታምን አንተ ባትቀበል ብትቀበል እኔ እግዚአብሔር አንድ ቃል አውጣለሁ የሰራዊት ጌታ እግዚአብሔር ነገር ሁሉ ይቀይራል ህይወቱን ይቀይራል እንደሌላ ሰው የሚያደርግ የእግዚአብሔር መንፈስ ወደ ቤታችሁ ይገባል ሃሌሉያ ሐዋርያ ጳውሎስ ገና እኮ ሲመረጥ ማለት ነው እኔ ጌታን አገለግላለሁ ብሎ ፈልጎ አይደለም እግዚአብሔር ይፈልገው ነበር እንደ ድንገት ነው የተያዘው ድንገት መቶ ሲይዘው ግን ማለት ነው ማን ብሎ ጮህ ታበዛ ከዛ ራሱን አስታወቀ ኢየሱስ ከዛ መንገድ መራ የት መሄድ እንዳለበት እዚህ ጋር አይኑን ዘጋ እዛ ጋር አይኑን ከፈተ ብሎ ሰው አስቀመጠ ጌታ ሰው አለው ሰውን ያስቀምጣል ለምን ታሳድደኛል ብሎ ጠየቀው ለምን ታሳድደኛል ብሎ ሲጠይቅ እኔ ማን ተኛ አግኝቼ ነው ማሳደድክ አንተ ማን ነህ ብሎ ሲጠይቅ ማለት ነው እኔ ኢየሱስ ነኝ አለ ከዚህ በኋላ ይቃወማለሁ ብለህ ብትነሳ ይብስ ይባሃል አለው ትላንትና አልገባውም ሐዋርያ ጳውሎስ ትላንትና አሳዳጅ የነበረው ትላንትና ቸርች ሲያዘጋ የነበረ ትላንትና መጥፎ ሲያገኝ የነበረው ለብዙ ጊዜ ቆይቷል እግዚአብሔር ግን ለእያንዳንዱ ሰው ማን ነው ቀን ቀጥሮ አለው ከሆነ ህይወት ልትወጣ ወደ ሆነ ቦታ ልትገባ ቀን ቀጥሮ ተይዞልሃል እስከ ዛሬ ጌታ እግዚአብሔር አንዳንድ ሰዎች እየቃማችሁ እየጠጣችሁ እዛም እያደራችሁ እዛም እየዋላችሁ እየሰረቃችሁ በክስም ባለው በሁሉም ቦታ ላይ በማይመጥናችሁ ቦታ ላይ ለአንተ በማይመች ለአእምሮ በማይመች ለክርስትና በማይመች ለጌታ በማይመች ቦታ ላይ ጊዜ ያሳለፋችሁ እግዚአብሔር እስካሁን ዝም ያለው ተመቸኝ ብሎ አይደለም ቀን ቀጥሮ ይዞ ነው አሁን ጊዜው ደርሷል አሁን ዘመን ደርሷል ስለዚህ እንዲህ ይሆናል አሁን በሚገባው በዚህ በአዲስ አመት ማለት ነው እርግጠኛ ሆኜ እናገራለሁ ወደ ዋናው አላማ እግዚአብሔር አንተ ለምን እንደፈጠረ ወደ ዋናው አጀንዳ ወደ ዋናው ህይወት ከእንግዲህ በኋላ በአንተ ዘመን ላይ ማለት ነው የተባከነ ጊዜ አይኖርም ዝም ብሎ የሚቀር አመት አይኖርም ዝም ብሎ የሚያልፍ ህይወት አይኖርም በነገር ሁሉ ፍሬያማ ትሆኛለሽ በነገር ሁሉ ፍሬያማ ትሆናለህ እግዚአብሔር ካንተ ጋር ይሆናል ስለዚህ በቀራችሁ ጊዜያቶች ውስጥ እግዚአብሔር ታገለግላለህ ዓለም አታገለግልም ሰይጣን አታገለግልም እዛም እዛም አታገለግልም እግዚአብሔር ታገለግላለህ እግዚአብሔር ማገልገል ማለት ክሳራ አይደለም እግዚአብሔር ያውላችሁ በህይወት ዘመናችን ክሳራ ጊዜ ተብሎ የሚቆጠረው ጊዜ ቢኖር ማለት ነው ያለ እግዚአብሔር ፍቃድ ያደረንበት የዋልንበት ያሳለፍንበት ሰዎች እንዲህ ይላሉ በንግድ ይላሉ ሰዎች እንዲህ ይላሉ በትምህርት ይላሉ የክሳራ ጊዜ የሚባለው ማለት ነው ትምህርት ያልተማርክበት ጊዜ አይደለም ስራ ያልሰራበት ጊዜም አይደለም ምስት ያላገኘ ጊዜም አይደለም የክሳራ ጊዜ ተብሎ የሚጠራው ማለት ነው እግዚአብሔር ያላገለገልክበት ጊዜ ካለ ያ ጊዜ ክሳራ ጊዜ ነው ማይቢ እስከ ዛሬ ድረስ ማለት ነው በህይወት ዘመኔ የክሳራ አመት ተቆጥሮ ከሆነ አንዳንድ ሰዎች እድሜ 40 ከሆነ ለ40 አመት ከጌታ ውጪ ያለ ሰዎች አላችሁ ለ40 አመት ጌታ ማታውቁ ሰዎች አላችሁ ለ40 አመት አንተ ሌላ የጌታ ጉደን ሌላ ቅድስናን ሌላ ህይወትን ሌላ ከዛ የተነሳ ሌላ ዓለም እያገለገላችሁ የቆያችሁ ሰዎች አላችሁ አሁን እኔ የማወራው ነገር ማለት ነው የትላንትና ህይወት እየከሰስኩ አይደለም ክስ አይደለም ማቀርበው ግን የማወራው አንድ ውሳኔ አለ ከእንግዲህ በኋላ አላስፈላጊ በሆነ ቦታ ላይ እድሜና ህይወትን አታሳልፍም እግዚአብሔር ካንተ ጋር ይሆናል መንገድ ያማረ ይሆናል ደግሞ ታሪክ ይቀየራል የካሳ አመት ይሆናል ትላንትና ለራስህ ሞልክ አቃተ አሁን ደግሞ ለቤተሰቦች ትሆናለህ ትላንትና ለወንድሞች ሞልክ አቃተ አሁን ደግሞ ለኢትዮጵያ ትሆናለህ ትላንትና ልጆችን ማስተማር ካቃተ አሁን ብዙዎችን ደግሞ ታስተምራለህ ስለዚህ በገዛ ዘመን ከዚህ በኋላ አንተም ከጌታ ጋር ትሆናለህ ቃሉ እኮ እንዲህ ነው የሚለው እናንተ ብቻ ጽድቅና መንግሥተ ሰማያትን ፈልጉ ይላል ሌላ ሁሉ ይጨመራል አንተን ጥያቄ የምትለው ጉዳይ ሁሉ ይሄ የሚጨመር ነው ለአንተ እንዲህ የከበደ ጉዳይ ሁሉ ይህን ጸልይ አልተባልክም ጌታ ያለው አንድ ነገር ነው ጽድቅ ፈልግ መንግሥተ ሰማያት ፈልግ ከእኔ ጋር ተስማማ እስከ ዛሬ ፈልገ ያጣው የተኛው ጉዳይ ፈልጎ ይመጣል ዛሬ ቃል አውጣለሁ አገኛለሁ ብላችሁ ደክማችሁ ሮጣችሁ ከተማ ብላችሁ ገጠር ብላችሁ ኑሮን በትናችሁ ትዳራችሁን በትናችሁ
ጫካ ገብታችሁ እንደዚህ ሆናችሁ ያላገኛችሁ ነገ ሁሉ አሁን ዛሬ ቃል አወጣለሁ። አንተ ከእግዚአብሔር ጋር ስትወር ማለት ነው እስከ ዛሬ አገኛለሁ ብለህ ደክመህ ያጠንቁልህ ሁሉ ራሱ ፈልጎ ወደ አንተ ይመጣል። የክሳራ ዘመን ከዚህ በኋላ በአንተ ህይወት አይመዘገብም። የክሳራ ህይወት አይሆንብም። ይህን አቶ በየጊዜው ከእንግዲህ በኋላ በጌታ በኢየሱስም ክሳራ እየመዘገብክ አትኖርም። ከአሁኑ በኋላ ግን ማለት ነው እንዲህ ነው የምትለው፣ ህይወት ተቀየረ፣ ኑሮ ተቀየረ፣ ጸጋይ አክቲቭ ሆነ፣ ስራዬን ጀመርኩ፣ ይህን ጀመርኩ። ለዛው ማለት ነው እረፍት ያለው ስራ። ቃሉ እንዲህ ነው የሚለው፣ እናንተ ደካሞች ወደ እኔ ኑ፣ እኔም አሳርፋችኋለሁ። ተምራችሁ ያላረፋችሁ፣ አግብታችሁ ያላረፋችሁ፣ ወልዳችሁ ያላረፋችሁ፣ ከተማ ቀይራችሁ ያላረፋችሁ፣ እግዚአብሔር ያሳርፋችኋል። ማን ያሳርፋል? እግዚአብሔር ያሳርፋል። ዓለም አያሳርፍም፣ እግዚአብሔር ያሳርፋል። አንድ ሰው በጌታ ደስተኛ መሆን ካልቻለ በሚያገኘው ሊሆን አይችልም። ሐዋርያ ጳውሎስ በማይመች ቦታ ላይ ታስረው ቁጭ ብሎ እያለ ሰዎች እሱ እንኳን መጡ፣ ለመጠየቅ መጡ፣ እየሰጉ መጡ። አይዞ አፖስትል፣ አንተ የወንጌል ሰው ነህ፣ አንተ መልካም ሰው ነህ፣ ግን ታስረሃል፣ አይዞ ለማለት ጋር ሲመጡ ሐዋርያ ጳውሎስ እንዲህ አለ፣ ሁልጊዜ በጌታ ደስ ይበላችሁ። በማ በጌታ ቅድም እያቸው ነው። አንድ ሰው በጌታ ደስተኛ መሆን ካልቻለ በሚያገኘው ሀብት ደስተኛ መሆን አይችልም። በሚገዛው በዛ ቤት ደስተኛ መሆን አይችልም። ከተማ ቀይሮ ደስተኛ አይሆንም። እኔው ዛሬ የማወራ አንድ ነገር አለ። በገዛ ዘመን ህይወት ያማረ እንዲሆን ከፈለግ ጌታን ስማ፣ ጌታን ተከተል፣ በሱ ደስ ይበልህ፣ ህይወት ያማረ ይሆናል፣ ታሪካችሁ ይቀየራል። ዳዊት በገዛ ዘመኑ እግዚአብሔርን አገለገለ፣ ከዛ አረፈ። ሁላችን ሞታለን። በዚህ ምድር ጸንቶ የሚኖር የለም። አፈር ነህና ወደ አፈር ትመለሳለህ። ይሄ የማይቀር ነገር ነው። ሁላችን ለዛ ነው ፈርመ የመጣ ነው እንቆ ያለ እንጂ ሁላችን ሞታለን። ጸንቶ የሚኖር እሱ ብቻ ነው። ግን ከዚህ በኋላ በቀረ ለአንዳንዱ 20 ዓመት፣ ለአንዳንዱ 25 ዓመት፣ ለአንዳንዱ 40 ዓመት ከዚህ በኋላ የቀረው ማለት ነው። በእነዚህ ጊዜያቶች ውስጥ በትላንትና ቦታ ላይ ከዚህ በኋላ አትገኝም። እግዚአብሔር ነገርን ይቀይራል። ሃሌሉያ። ስለዚህ እንዴት ነው ማሳለፍ ያለብን ነው? አዲሱ ዓመት ምንድነው ማድረግ ያለብን ነው? እናንተ በጌታ የሆናችሁ እናንተ ቅዱሳኖች፣ አሁን ዛሬ የማወራው አንድ ነገር አለ። እርግጠኛ ሆኜ ነው የምናገረው። አሁን ሺሻ ቤት፣ አሁን ጫት ቤት፣ አሁን ሌላ ቦታ፣ በማይመጥናችሁ ቦታ እዛ እየዋላችሁ እዛ ያደራችሁ ያላችሁ እናንተ ሰዎች ስሙኝ፣ ዛሬ አንድ ቃል አወጣለሁ። በሚገባው በ2013 እርግጠኛ ሆኜ እናገራለሁ፣ አሁን እንደምትኖር አትኖርም። ያ ሁሉ ይቀራል። ሌላ ቦታ፣ ሌላ ፖዚሽን፣ ሌላ ስም፣ ሌላ ከተማ፣ ሌላ ሀገር፣ ሌላ ወንበር፣ ሌላ ጸጋ፣ ሌላ ራእይ ወደ እጅ ይገባል። ኢየሱስ ጌታ ነው። ከአሁኑ በኋላ እድሜና ህይወት ሌላ ቦታ አታሳልፍም። አሁን ብዙዎቻችን ከጌታ ጋር መሆን ስላቃተ ማነው ብዙ ቦታ ደርሰናል። እዛን ገብተን እዛን ገብተን እዛን ገብተን እዛን ገብተናል። ከዛ የተነሳ ስኬት ተይዟል፣ ህይወት ተይዟል፣ ነገሮችን ባዶ ሆኗል። ይህን ስኬት አገኛለሁ ብሎ ብዙ ሰዎች ማነው ለአእምሯችሁ እንኳን ወደ ማይመቻችሁ ቦታ ሄዳችኋል። ወደ ደብተራ ቤት፣ ወደ ጠንቋይ ቤት፣ ወደ ማይሆን ቦታ ብዙዎች ገብታችኋል። ደግሞ ቃሉ እንዲህ ይላል፣ ሟርተኛን አሳብዳለሁ ይላል። ሟርተኛን አሳብዳለሁ። ወንድሜ ማበት ትፈልጋለህ? እህቴ ማበት ትፈልጋለች? ቃል እንደሚለው ከሆነ እኛ ያውላችሁ፣ ለእኛ መሪያችን ቃል ነው፣ ቃል ነው። ቃሉ እንዲህ ይላል፣ ወደ ደብተራ ቤት፣ ወደ ጠንቋይ ቤት የሚሄዱ ሰዎች ፍጻሜያቸው እንዲህ ነው፣ እኔ አሳብዳቸዋለሁ አለ ጌታ። ግማሹ ሰይጣን ያሳብዳል፣ ግማሹ እግዚአብሔር ያሳብዳል። አላስፈላጊ የሆነ ቦታ የሆኑ ሰዎች የሆነ ቦታ ሄደን ማለት ነው ወይ አይታወቅም፣ ቤት ታገኛለህ፣ አይታወቅም፣ መኪና ታገኛለህ፣ አይታወቅም፣ ልጅ ታገኛለህ። መጨረሻው ግን እንዲህ ነው የሚሆነው፣ አሳብዳለሁ፣ አሳብዳለሁ። ስለዚህ ስሙኝ፣ እስከ ዛሬ የሆነ ቦታ ታችሁ ሊሆን ይችላል። ወይ አንተም ሄደሃል፣ ወይ አባቴ ሄዷል፣ ወይ ወንድሜ ሄዷል። የት ነው የሄደው? ደብተራ ቤት። የት ነው የሄደው? ጠንቋይ ቤት። የት ነው የሄደው? ወደዛ ቤት ሄዷል። ወደ ማይሆን ቦታ ገብቷል። ከዛ የተነሳ ሁሉ ተቆልፏል። ግራ ገብቶ ነው ያለው።
አሁን የማራው አንድ ነገር አለ ከእንግዲህ በኋላ ከዚህ በኋላ የቀረ ጊዜያቶች ውስጥ ማነው ወደ ማይመጥናችሁ ቦታ እየሄዳችሁ ጊዜ አታሳለፉም ከዚህ በኋላ ከጌታ ጋር መጣራት አይሆንም እርቅ ይሆናል ሰላም ይሆናል ክብር ይሆናል ያውላችሁ እንደምታውቁ የሀገር ሽማግሌዎች ሶና ሶና ያስታርቃሉ የሀገር ሽማግሌ ሶና ሶና ያስታርቃል ከተማ ከተማ ያስታርቃል ህዝብና መንግስት ያስታርቃሉ የሀገር ሽማግሌዎች አሁን ለኛ የሚያስፈልገው ያገር ሽማግሌ አይደለም አሁን የሚያስፈልገው ጌታን የምሰማ ጌታም የምሰማው ሰው እኔ ካፊ ጋር ይሆናል አንተ ይቅር የምትለው እኔ አድርጋለሁ ይነቀል የምትለው ይነቀላለሁ ስለዚህ በዚህ አጋጣሚ ማለት ነው የትም ቦታ ያላችሁ ቅዱሳኖች እንደው በዚህ አጋጣሚ ይሄ አመት ከማለቁ በፊት ለብዙዎቻችሁ መጸለይ ፈልጋለሁ ደግሞ ጌታ መልካም ያደርጋል ታሪካችሁ ይቀየራል የትላንትና መውደቄን አይደለም ዛሬ ትነሳለህ ለዛም ነው እንኳን አንተ አይደለም ጻድቅ ራሱ ሰባት ጊዜ ይወርቃል ሰባት ጊዜ ይነሳል የወደቀ ይነሳል የሳተ ይመለሳል አሁን ማወቅ ያለብህ አንድ ነገር አለ ወርቄ ከሆነ መውደቅን አንተ ኢመን ቦታ ለቀ ከሆነ አንተ ኢመን እኛ እንጸልያለን የምናመልከው አምላክ የፍቅር አምላክ ነው ዛሬም እሺ ይምላል ውርቀትን የሚቆጥር አጋንንት ነው ጌታ ግን የሚያው አንድ ነገር አለ ልጄ ይነሳን ነው ስለዚህ 2013 ሳይገባ መነሳት ይሆናል በጸጋ መነሳት በፋይናንስ መነሳት ከጌታ ጋር ባለው ረጅም መነሳት ይሆንልሃል ህይወቴ ከዚህ በኋላ አይበላሽም ታሪካችሁ ይቀየራል የጌታ ክንድ ያገኛችኋል ኢየሱስ ጌታ ነው አንደኛ ቆሮንቶስ ምዕራፍ 16 ላይ ቃል እንዲህ ይላል ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል ማንን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን አሁን በብዙዎቻችሁ ላይ ማን ነው ከጌታ ጋር ያለው ጉዳይ ልክ አይደለምና ልባችሁ ወርቆ ነው ማየው እርግጠኛ ሆኜ እናገራለሁ በቅርብ ጊዜያቶች ውስጥ ከሰው ጋር አይደለም ከጌታ ጋር መታረቅ ይሆናል ነገሮቻችሁ አይበላሽም ደግሞ ቀጥሎ ማን ነው ገና ልጅ ሆናችሁ እያላችሁ በጌታ ቤት የቆያችሁ ኪቦርድ ስትጫወቱ አኮርዲዮን ስትጫወቱ ባለ በትንሽ እውቀት እየዘመራችሁ የነበራችሁ ባለ በትንሽ እውቀት ማን ነው ጌታን ስታገለግሉ የቆያችሁ ሰዎች አሁን ግን ማን ነው በአንዳንድ ምክንያት ወንጌል አስቀምጣችሁ ሁሉ ጉዳይ አስቀምጣችሁ የሆነ ጉዳይ አገኛለሁ ብላችሁ ከተማን ለቃችሁ መንደርን ለቃችሁ በማይመጥናችሁ ቦታ ለወንጌል በማይመች ቦታ ለአንተም ለማይመች ቦታ ለአንቺም በማይመች ቦታ ጊዜ ያሳለፋችሁ ሰዎች አላችሁ ለእናንተ አንድ ቃል አለኝ አሁን በሚገባው በአዲስ ዓመት እግዚአብሔር ስለአንተ አይዛብን ያናውጣል እግዚአብሔር ስለአንተ ምድርን ያናውጣል እግዚአብሔር ስለአንተ ነገ ሁሉ ይገለብጣል በክብር ትመለሳለህ የጣልከውን ታነሳለህ በእጅ ጦር ይያዛል አቅም ታገኛለህ ጉልበት ታገኛለህ ከእንግዲህ በኋላ በማይሆን ቦታ ሆናችሁ በየአረብ ሀገራት ሆናችሁ የሆነ ሰዎች አታገለግሉም እግዚአብሔር ታገለግላለች የድካም ጊዜ በቃ ከዚህ በኋላ በእናንተ ህይወት ዝም ብሎ የሚቀር እድሜ አይኖርም ጊዜም አይኖርም እግዚአብሔር ነገር ሁሉ ይቀይራል ጥሪ ያለባችሁ ሰዎች የምትወደው አምላክን አስቀምጠህ ከቤት ወጥተህ ስራ ሁሉ እንቢ ብሏል ትደክማለህ ልቤ አያርፍም ታገኛለህ በረከት የለም ትሮጣለህ ነገር አያምርም በልተን ጠጥተህ ሰላም አታችኋል ችግሩ ምንድነው ካልክ ችግር አንድ ነገር ነው አንተ የእግዚአብሔር ሰው ነህ በውስጥ ያለው ጥሪ አለ አስቀምጠህ የወጣው ጉዳዮች አሉ ናና ትይዛለህ ድጋሜ ሌሎች ሰዎች ለዓለም ተፈጥሯል አንተ ግን ለዓለም አይደለም በዓለም እያለን እኛ የዓለም አይደለንም በዚህ እያለ ለጌታ መሆን ይቻላል የጌታ ክንድ ያገኛችኋል ታሪካችሁ ይቀየራል ሃሌሉያ ደግሞ ቀጥሎ በዚህ በአዲስ ዓመት ማለት ነው ነቢይ እስራኤል ለእኔም ጸልይልኝ እንደ ትላንትና እንደ ባለፈው የሆነ ቦታ ለጊዜ እንዲያልቅ እኔ አልፈልግም ምትሉ ሰዎች ሁላችሁ ካላችሁ ማለት ነው አሁን በምንጸልይበት በምንጾምበት ቦታ ላይ አብረን መጾም እንችላለን መጸለይ እንችላለን ጌታ መልካም ያደርጋል ሁሉ ያማረ ይሆናል ስለዚህ ከዚህ ጋር ተያይዞ ሁላችሁ በርቱ ድንቁ ኢየሱስ ድንቅ ያደርጋል በዚህ አጋጣሚ ሲ በእጆቻችሁ ውሃ ካለ ያዙና ቃል አውጣላችሁ መምጣት ማትችሉ ደግሞ ቀጥሎ ስፔሻሊ ልጅ የምትፈልጉ ሰዎች ስፔሻሊ በኤችአይቪ በካንሰር በስኳር በኮሌስትሮል በግፊት በነርቭ ኬስ እግሮቻችሁ እጃችሁን ሰይጣን አውቆ ሽባ አድርጎ ሊያስቀምጥ ይፈልጋችኋል ይህ መንፈስ እንድመታ
መጸለይ ፈልጋለሁ። በጌታ በኢየሱስም በእጆቻችሁ ያለው የትኛው ጉዳይ ተፈወሰ ይሁን። ሰላማችሁ ፈጽሞ ይመለስ። ያጣችሁ ጉዳይ ታገኛላችሁ። ከላይ ከጸጉራችሁ ጀምሮ እስከ እግራችሁ ሰላማችሁ ይመለስ። የምርኮ አመት፣ የክብር አመት፣ የስኬት አመት ይሁንላችሁ። በዚህ ባሮጌ አመት አሮጌ መዝገብ ሁሉ ይዘጋ። በአዲስ አመት አዲስ መዝገብ፣ አዲስ ህይወት፣ አዲስ ራዕይ፣ አዲስ ቢዝነስ፣ አዲስ ጉዞ ትጀምራለሽ። ጌታ ከእናንተ ጋር ነው። ድንቁ ኢየሱስ ድንቅ ያደርጋል። ጠጡ። ጌታ ካንቺ ጋር ነው። ብርች በርታ። አንተ ይወዳችኋል። መላ ኢትዮጵያዊ፣ መላ ኤርትራዊ ሁላችሁ ባላችሁ ቦታ በርቱ። ጌታ ከእናንተ ጋር ነው። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም።